ሰላም ጤና ይስጥልን የተወደዳችሁና የተከበራችሁ የመርሃ ግብራችን ተከታታዮች። በዛሬው መርሃ ግብራችን እጅግ አስገራሚ የሆነ ጉዳይ ይዘንላችሁ መተናል። እንግዲህ ስለ አስደንጋጭና ተከታዮቹ ወይም ኢሉሚናንቲ በዚህ ጊዜ የተሻለ ግንዛቤ የተፈጠረ ያለ ይመስላል። እነሱም በአደባባይ ራሳቸውን እየገለጹና በአደባባይ አስደንጋጭ ነው አምላካችን እሱ ነው የፈጠረን የሚል መፈክር ያዙ መውጣታቸው እየተለመደ መጥቷል። በአዳራሽ ተገድቦ የኖረውን የአምልኮ ሰይጣን ተግባራቸውን ወደ አደባባይ ይዘውት ወጥተዋል። እንደዚሁም ከሰሞኑ በማህበራዊ ሚዲያ ላይ የተንሸራሸረ የሚገኝ አንድ መልእክትም አለ። ይኸውም የኢሉሚናንቲዎች ሰይጣናዊ አሰራር ምን ያህል በአለም ላይ በድፍረት እየተንሰራፋ መሆኑን የሚያሳይ ነው። ይቅር ይበላቸውና የመዳኒታችን የኢየሱስ ክርስቶስን ክብር የሚቀንሱ መስሏቸው ሀቢት የተሰኘ ፊልም ሰርተዋል። በፊልሙ ላይ ኢየሱስ ክርስቶስን ሴት አድርጎ በመሳል ክርስትናንና ክርስቶስን ለማንቋሸሽ ሆን ብለው ሰርተው ለእይታ ሊያቀርቡት ነው። ይህ ፊልም ለእይታ እንዳይቀርብ በአለም አቀፍ ደረጃ የፊርማ ማሰባሰብ ስራ እየተካሄደ ነው የሚገኘው። እኛም በፊርማው ላይ በመሳተፍ ይህ ፊልም እንዳይወጣና ለእይታ እንዳይቀርብ እንተባበር። በዚህ አጋጣሚ ይህንን መልእክት ማስተላለፍ እንወዳለን። እንዲህ ይያለ የአስደንጋጭና አምላኪዎቹ ተግባር እዚህ ደርሷል። ለዛሬ ደግሞ ይዘንላችሁ የቀረብነው ሰርን የተባለ አንድ ተቋም አዛዝኤልን ከተጣለበት ከጥልቁ ለመፍታት ቁፋሮ ጀምሯል። ከነውቀቱ ነው ወደ ጥልቁ የተጣለውና አውጥተን እንጠቀምበታለን በማለት ነው ቁፋሮን ያጧጧፉት የሚገኙት። እንግዲህ ይህንን ጉዳይ ዝም ብለው ለድካም ብቻ የጀመሩት አይደለም። ሊሳካላቸው የሚችልበት መንገድ አለ ወይ? በዚህ ጉዳይ ማለትም ሰይጣንን ካለበት መጥራት ወይም ፈልጎ ማግኘት ይቻላል ወይ ስለሚለው ዛሬ ልናነሳ ወደናል። በዶክተር አለማየሁ ዋሴ የተጻፈው መርበብት የተሰኘው መጽሐፍ ስለዚህ ጉዳይ በሰፊው የሚነግረን ሐሳብ አለ። እሱንም እናያለን። አስቀድመን ግን ለመሆኑ አዛዝኤል አስቀድሞ እንዴት ታሰረ? ማናሰረው የሚለውን እንመልከት። 80 አሃዱ መጽሐፍ ቅዱስን ለምትጠቀሙ ሰዎች በመጽሐፈ ሄኖክ ምዕራፍ 3 ከቁጥር 5 ጀምሮ ያለው ቃል እንደዚህ ይላል። ዳግመኛም እግዚአብሔር ሩፋኤልን እንዲህ አለው፣ አዛዝኤልን እጁንና እግሩን አስረህ በጨለማ ውስጥ አግዘው፣ በዱዳኤል ያለች ምድረ በዳዋንም ክፈታት፣ እርሱንም በዚያ በጨለማ ውስጥ ጣለው፣ በላዩም ጠማማና ሻፎ ድንጋዮችን ግጠምበት፣ ጨለማንም አልብሰው፣ በዚያም ለዘለዓለም ይኑር፣ ብርሃንንም እንዳያይ፣ በታላቋም የፍርድ ቀን ወደ ገሃነብ እንዲላክ ፊቱን ሸፍነው፣ መላእክት ያጠፏትንም ምድር አድናት፣ ምድርንም ማዳንን አድናት ዘንድ የምድርን ሕይወት ተናገር፣ ትጉሃን በገደሉበት ለልጆቻቸውን ባስተማሩት ኃጢአት ምስጢር ሁሉ የሰው ልጆች ሁሉ አይጠፉም፣ ምድር ሁላ በአዛዝኤል ሥራ ትምህርት ጠፋች፣ ኃጢአትን ሁሉ በእርሱ ጻፍበት ይላል መጽሐፈ ሄኖክ ምዕራፍ 3 ቁጥር 5። በመሆኑም አዛዝኤል የታሰረው በእግዚአብሔር ትእዛዝ በመላኩ በቅዱስ ሩፋኤል አማካኝነት ነው ማለት ነው። ስለዚህ በዚያን ጊዜ ሩፋኤል በዱዳኤል ባለች በምድረ በዳ ውስጥ ያሰረውን አዛዝኤልን ነው አሁን ሰርን የተባለው ተቋም ቆፍረን እናወጣለን የሚለው። በመሆኑም ይሳካላቸዋል ወይስ አይሳካላቸውም? እንዲህ አይነት ጥበብስ አለ ወይ የሚለውን እናያለን። ከዛ በፊትም አሁንም መጽሐፈ ሄኖክ ይሄንኑ መናፍስትን የመጥራትን ራሳቸው የቃይል ወይም ደግሞ የወደቁ መላእክት ዘሮች ናቸው ይህንን ነገር ለሰው ልጆች ያስተማሩት። በዚሁ በመጽሐፈ ሄኖክ ምዕራፍ 2 ላይ አሚዛራክ ምታትን ማሳየትን፣ ስርመማስን ሁሉ አስተማረ፣ አርማሮስም ጋኔን መሳብን አስተማረ ይላል። ስለዚህ ጋኔን መሳብን መጥራትን ለመጀመሪያ ጊዜ ለሰው ልጆች ያስተማሩት ከወደቁ መላእክት ውስጥ የሚገኙት እነ አሚዛራክና አርማሮስ ናቸው ማለት ነው። እንግዲህ ያለ ጊዜው እግዚአብሔር ሳይፈቅድ ምንም ነገርን ማድረግ አይቻልም። ቢሆንም ግን እነሱ በዚህ መጠን የእግዚአብሔርን ኃይልና
ፍቃዱን በመገዳደር ነው እንግዲህ ቁፋሮን የጀመሩት አዛዝኤልን ለማውጣት። በዚህ ጉዳይና በተመሳሳይ ሐሳቦች ላይ በዶክተር አለማየሁ ዋሴ የተጻፈው መርበብት የተሰኘው መጽሐፍ ከገጽ 250 ጀምሮ ያለውን እንደሚከተለው ላቅርብላችሁ። መርበብት ማለት መረብ፣ የጥበብ መረብ ማለት ሲሆን የሰለሞን የጥበብ መረብ ማለት ነው። እንደምታውቁት ሰለሞን በመድር ላይ የላቀ ጥበበኛ ሰው ነበር። እግዚአብሔር የዚህን ዓለም የሥጋዊውንም የመንፈሳዊውንም የሚታየውንም የማይታየውንም ጥበብ ገልጦለት ነበር። አጋንንትን ጠርቶ እስከ ማዘዝ ደርሶ ነበር ይባላል። የእርሱ ገቢር ጣት ቀለበቱ ላይ ነበርም ይባላል። እና አንድ ጊዜ ገላውን ሊታጠብ ቀለበቱን አውልቆ አስቀመጠው። በዚህ ጊዜ የአጋንንት አለቃ ሰርቆ ቀለበቱን ባህር ላይ ጣለበትና ሰለሞንን ተመስሎ ዙፋን ላይ ተቀመጠ። እውነተኛው ሰለሞን እርቃኑን በረሃብ ከቤተ መንግስት ውጪ ተጣለ። እኔ ነኝ ቢልም የሚሰማው አልነበረም። ረሃቡ ሲጠናበት ወደ ባህር ዳርቻ ወርዶ አሳ አጥማጆች መርጠው የጣሉትን የተበላሸ አሳ ለመብላት ሆዱን ሲከፍት ነገሩ ጥበብ እግዚአብሔር ስለነበረበት ቀለበቱን አገኘው። አየህ፣ ቀደም ብሎ ባህር ውስጥ ሲጥለው አሳውጦት ኖሮ። ሰለሞንም ቀለበቱን አድርጎ ወደ ክብሩ ተመለሰ። ያ አጋንንትም ሾልኮ ሊሄድ ሲል ሰለሞን አስይዞ በህንድ በኩል ጥልቅ ጉድጓድ አስቆፍሮ በላዩ ላይ መርበብተ ሰለሞን የተባለውን መጽሐፍ አትሞ ቀብሮታል ተብሎ ይተረካል። እናም በዚህ የተነሳ ልዩ ልዩ አስማቶችና እጾችን በማሰናዳት አጋንንትን ማዘዝ እንደሚቻል ሊቃውንት ደረሱበት። ይህ አስማቱንና እጹን ማዘጋጀት ገቢር ይባላል። ለእያንዳንዱ ተግባር የራሱ ገቢር አለው። ሲሳይ የሚነግሩትን በትኩረት ይከታተላል። በእርሱ አረዳድ ገቢር ማለት የቤተ ሙከራ መመርመሪያ እንደሚባለው ነው። የሚያስፈልጉ ነገሮች አይነትና መጠን እንዲሁም ቅደም ተከተል መመሪያ ማለት ነው። እሺ አለ ሲሳይ እየተከታተለ መሆኑን ለማመልከት። እና ይህ መጽሐፍ የተለያዩ ገቢሮችን የያዘ ስለሆነ ከጥበበኛው ሰለሞን የተገኘ ለማስመሰል መርበብተ ሰለሞን ይባላል። ይሁን እንጂ አጋንንትን ማዘዝ፣ መናፍስትን መጥራት ለሰው ልጅ ያስተማረው የሴት ልጆች ከደብር ቅዱስ ወርደው ከቃየል ልጆች ጋር ከተጋቡ በኋላ የተወለደው እስማዚያ የተባለው ሰው ነበረ። ከመጽሐፈ ሄኖክ ታገኘዋለህ አሉ። እና ከዚያ ጊዜ ጀምሮ መናፍስትን እየጠሩ ማዘዝ እየተለመደ መጣ አሉና ትክዝ ብለው ቆይተው በዚህ ዓለም ቅዱሳን መናፍስት እንዳሉ ሁሉ እርኩሳን መናፍስትም አሉ። ቀኝ እንዳለ ሁሉ ግራ አለ። ወደ እግዚአብሔር የሚያደርሰውን ቀናውን መንገድ የሚያመላክት እንዳለ ሁሉ የሚያስትም አለ። ግዝፍ እንዳለ ሁሉ ጥላም አለ አሉና ማስረጃ መጥቀስ ጀመሩ። በኦሪት ዘጸአት እንደተጻፈው ሙሴና አሮን በፈርዖን ፊት በቆሙ ጊዜ እግዚአብሔር እስራኤላውያንን እንዲለቅ መልእክተኛ ሆነው መምጣታቸውን ለማረጋገጥ የአሮን በትር ወደ እባብነት ተለወጠች። ፈርዖንም ጠቢባንንና መተተኞችን ጠራ። የግብፅም ጠንቋዮች በአስማታቸው እንዲሁ በትራቸውን ጣሉ፣ እባቦችም ሆኑ። የአሮን በትር ግን ሁሉንም ዋጠቻቸው ይላል። አየህ፣ የአሮን ኃይልና ጥበብ ከእግዚአብሔር ስለነበረ ከሰይጣን የሆነውን የግብፅ አስማተኞችን ኃይልና ጥበብ በልጦ ዋጠው። ልብ ማለት ያለብህ ግን በቅዱሱ መጽሐፍም በሰይጣን ኃይል ተአምር ማሳየት የታወቀና አዲስ አለመሆኑን ነው። ሟርት፣ ጥንቆላ፣ አስማት በእግዚአብሔር ዘንድ የተጠላ ቢሆንም መኖሩ ግን እርግጥ ነው አሉና ዝም ብለው ቆዩ። ከዚያም በመጽሐፍ ቅዱስ በሌላ ስፍራ ደግሞ በመጽሐፈ ሳሙኤል ቀዳማዊ ላይ አይንዶር በተባለ ስፍራ የምትኖር አንዲት ሴት በፍልስጤማውያን ከበባ የተጨነቀው ንጉሱ ሳኦል የሞተ ሰው እንድታስነሳለት እንደጠየቃት ይገልጻል። እናም ማንን ላስነሳልህ አለችው ይላል። ንጉሱም የሞተውን ነቢዩ ሳሙኤልን እንድታስነሳለትና እንዲረዳው ይነግራታል። ነቢዩ ሳሙኤልን ቀደም ብላ በአካል የማታውቀው ቢሆንም ጠርታ ስታበቃ የምታየውን ገጽታ ለሳኦል ስትነግረው በትክክል ነቢዩ ሳሙኤል መሆኑን አውቆ ሲያነጋግረውና ችግሩንም ሲነግረው ሳሙኤልም መልስ ሲሰጥ ተጽፏል። ያቺ ሴት በምን አይነት መንፈስ የሞተውን ነቢይ ሳሙኤልን መጥራት እንደቻለች እስካሁን ድረስ በሊቃውንቱ ዘንድ መነጋገሪያና መከራከሪያ ቢሆንም መናፍስትን ማዘዝ፣ የሙታን መንፈስን ጠርቶ ማነጋገር ግን ያለና የነበረ መሆኑን ልብ በል አሉት። ሲሳይም ነገሩ እየረበሸው ስለነበረ ለመጠየቅ በመፈለግ ስሜት ተቁነጠነጠ። ሊቀ ጠበብትም ሐሳቡን ተረድተው ጋፕ እንደማለት አሉ። ይቅርታ ያድርጉልኝ ሊቀ ጠበብት፣ እኔ እንዲያውም እየፈራው የማልጠይቀው ጥያቄ አለኝ አለ። ምንድን ነው እሱ? እስኪ ልስማው
አሉና አደፋፈሩት። የኦርቶዶክስ ቤተክርስቲያን መርጌቶችና ካህናት በአስማትና በመተት ብዙ ጊዜ ሲነሱ ሰማለው። አሁን የሚነግሩኝ ነገርም ሁኔታውን እውነት ነው ብዬ እንድቀበል እየገፋፋኝ ነው። ይህ ነገር ነባር የታሪካችን አካል ነው ማለት ነው? ነገሩን ሳያድበሰብሱ ቢመልሱልኝ ደስ ይለኛል አለ በፍርሃትና በይሉኝታ ስሜት ውስጥ ሆኖ። ፈገግ አሉና እውነት አለህ የኔ ልጅ፣ ማድበስበስ የሚያስፈልገው ነገርም አይደለምና በመጠየቅህ አትሳቀቅ። ነገሩን እንዳንተ እኛም እንሰማዋለን። ብዙ ሳትመረምረኝ የምነግርህም ነገሩን በውል እንድትረዳው በመፈለጌ ነው። ይኸውልህ ልጄ፣ የሳሙኤል ታሪክ መነጋገሪያና መከራከሪያ ሆኗል ያልኩህ እኮ በሁለት ተጨማሪ ምክንያቶች ነው እንጂ መሰረታዊ አስተማሪነቱን በመጠራጠር አይደለም። በቀደሙ ሊቃውንት ሳይቀር መከራከሪያ ያደረገው ያረፉ የእግዚአብሔር ወዳጆችን ነፍስ ጠርቶ ማምጣት ለሟርተኞች ይቻላል አይቻልም፣ የመጣውስ በእርግጥ ራሱ ሳሙኤል ነው ወይስ እሱን የመሰለ መንፈስ በምትሃት ነው በሚሉ ጥያቄዎች መልስ ላይ ነው። እናንተ ሌሎቹ የሚሉትን እየሰማችሁ አንድን ነገር እስከ መጨረሻው ሳትመረምሩ ስለምትረበሹ ነው እንጂ ጌታ በባህሩ ላይ ሲሄድ ያዩት ሐዋርያት ምትሃት መስሏቸው ሲታወኩ ጌታ አጽናንቶ ያረጋጋቸው እኮ ሰይጣን የምትሃት ባለቤት ስለሆነ ነው። ስለዚህ ከሊቃውንቶቹ አንዳንዶች ሳሙኤልን መናፍስት ጠሪ ልትጠራው እንዴት ትችላለች? ምትሃት መሆን አለበት ሲሉ፣ ሌሎች ደግሞ ነገሩ በቅዱስ መጽሐፍ እንዲመዘገብ እግዚአብሔር የፈቀደው ጥንቱንም መኖሩን እንድናውቅና ከስህተት እንድንጠበቅ ነው። መጥራት የቻለችውም ዘመኑ ብሉይ ኪዳን ስለነበረና ሁሉም ነፍሳት ገና ሲኦል ስለነበሩ ነው። ስለዚህ ሰይጣን በግዛቱ በሲኦል የነበረችውን ነፍስ በእግዚአብሔር ትዕግስት ምክንያት ማሳየት ከቻለ ቅዱሳንማ እንዴት በእግዚአብሔር መንፈስ አይገናኙም አይተባበሩም የሚለው ለማስተማርና ለማሳወቅ ፍቃዱ ስለሆነ ነው ይላሉ። በእርግጥ የሰው ልጅ በክርስቶስ ቤዛነት ከዳነ በኋላና ነፍሳት ገነት ከገቡ በኋላ በዚህ ምድር ከክርስቶስ ጋር በሕይወት ተዋህደው የሚኖሩት በገነት ካሉት የክርስቶስ አካላት ጋር ይተያያሉ፣ ይነጋገራሉ፣ አንዱ ስለሌላውም ይለምናሉ። እንዲያውም ልንገርህ፣ በሀገራችን ገዳማት እንደሚታወቀው በምናኔና በትምህርት ምክንያት እንደወጡ የቀሩ ሰዎች ተወዳጅ ቤተሰባቸው በሞት ሲለይ በቅርብ ባለመኖራቸው የሚፈጠረውን ሰቀቀን ለመቀነስ የሟቹን ነፍስ ከእግዚአብሔር ጠይቀው በማስመጣት ከቀሪው ዘመድ ጋር ሁሉ ያስተያያሉ። ከዚህም አልፈው ሟች ከመሞቱ በፊት በሕይወተ ሥጋ በመጨረሻ ሰዓት የነበረውን ሁኔታ አሟሟቱን፣ ሌላው ቀርቶ ኑዛዜ ካለው እሱንም ጭምር ለቋሚ ወዳጁ እንዲናገረና ቋሚው እንዲጽናና ማድረግ የሚችሉ አባቶች ነበሩ አሉ። ይህም ምስሐበ ቅዱሳን ይባላል። አስተውል ልጄ፣ ምስሐበ ቅዱሳን ማለት ሟርት አይደለም። በእግዚአብሔር ገነት ያለውን የቅዱስ ነፍስ ሁሉን ቻይ በሆነውና በሁሉም ቦታ መልቶ በሚኖረው በእግዚአብሔር ፈቃድ እና ኃይል አምጥቶ መነጋገር ብቻ ነው። ይህም ክርስቶስ ሰው ሆኖ ሞትን ድል መንሳቱንና ነፍሳት በእግዚአብሔር እጅ የመኖራቸው ማስረጃና መሄዳቸው በዚህ ዓለም ከመኖር የተሻለ መሆኑን ማሳያ ነው። ሲሳይ ስለ ምስሐበ ቅዱሳን ሲሰማ በድንገት በሞት የተለዩትን አባቱን አስታውሶ ለማየት በመመኘት ውስጡ በናፍቆት ሰቀቀን ሲተራመስ ታወቀውና ይህ እኮ ለቅዱሳን የተሰጠ ጸጋ ነው፣ አንተን አይመለከትህም አለ ለራሱ። ሊቀ ጠበብት ማስረዳታቸውን እንደሚቀጥሉ ካነጋገራቸው ቢረዳም ሲሳይ ግን አሁንም ተጨማሪ ጥያቄውን ሊያቀርብ ወደደ። ግሩም ነው አባቴ አለ ፈጠን ብሎ፣ አዲስ ሀሳብ ሳይጀምሩበት። ሀሳቡን ሰብሰብ አድርጎ ነገሩ በትንሹም ቢሆን ገብቶኛል፣ እውነተኛውና ሐሰተኛው የሰይጣኑና የእግዚአብሔሩን ግን እንዴት ለይተን ልናውቀው እንችላለን አለ። ማለፊያ ነው ልጄ፣ እውነቱን ለማወቅ በብርቱ በመፈለግህም ትመሰገናለህ። ሆኖም ነገሩ እንደምናስበው ቀላል አይደለም። በመጀመሪያ እውቀቱን በሁለት ዘርፍ ከፍለህ እንድትመረምረው ሻለው። በትምህርት የሚገኝ እውቀት አለ፣ በትምህርት ብቻ የማይረዳ በጸጋ እግዚአብሔር የሚታወቅ አለ። ይህ ሁሉ ታሪክ የተጻፈው ብዙ ሰው በትምህርት የሚገኘውን እውቀት መሰረት አድርጎ በተአምራት አድራጊዎች ተማርኮ በሐሰት ተአምራት ምክንያት እግዚአብሔርን እንዳይክድ ለማሳሰብ ነው። ምክንያቱም ሰው ተአምራትና ምልክት ፈላጊ ብቻ ከሆነ ቅዱስ ጳውሎስ ሰይጣን ራሱ የብርሃንን መልአክ እንዲመስል ራሱን ይለውጣልና ሲል የጻፈልን፣ እውነቱንና ሐሰቱን በትምህርት የማይለየውን ሰው ሁኔታውን ተጠቅሞ ሰይጣን ስለሚያሳስት ነው። ይህን አሳሳች የሚለዩት ጸጋ እግዚአብሔር የተሰጣቸው ሰዎች ናቸው። አሁንም ቅዱስ ጳውሎስ ከእግዚአብሔር የሚሰጥ ልዩ ልዩ ጸጋ ሲዘረዝር መናፍስትን መለየት በማለት አካቶታል። አንተ እቤት ስትሄድ ተመልከተው። ቀዳማይ ቆሮንቶስ 12ኛው ምዕራፍ ላይ ታገኘዋለህ። ምን ማለት ነው? በዚህ ዓለም ቅዱሳን መናፍስት እንዳሉ ሁሉ እርኩሳን መናፍስት አሉ። የሚረዱ እንዳሉ ሁሉ የሚጎዱ አሉ።
ሁሉም እንደ ጥበቡና አመነቱ ከመናፍስቱ ጋር መገናኘት ከጥንት ጀምሮ የነበረ መሆኑን ልብ በል። እውቀትና አመነት ማለት ክፉን መንፈስ ከቀናው መንፈስ መለየትና ማራቅ ነው እንጂ መኖሩን መካድ አይደለም። ስለዚህ ለመለየት ጸጋ እግዚአብሔር ያለው ካስፈለገና ሁሉም ሰው ደግሞ ይህ ጸጋ ከሌለው ሰው ሊኖር የሚገባው በትምርት ተጠብቆ ነውና አንተም ቢሆን ተጠበቅ ተጠንቀቅ። የኦርቶዶክስ ካህናትና መርጌቶች ይታማሉ ያልከው እውነት ነው። የሚጠላህን ወይም ሳይውቅህ ስላንተ የሚናገረን ሰው ምን ልታደርገው ትችላለህ እንጂ ነገሩ ቤተክርስቲያኒቱን የማይመለከት እንደሆነ ቢያንስ ላንተ መሰወር አልነበረበትም። አንተ ብዙ ሀገር ሄደሃል፣ ብዙ ታሪክ ታውቃለህ። በአፍሪካ እንኳን በቅርቡ በሱዳን ከሩቁ በናይጄሪያ ብዙ ስህተትና አስማት እንዳለ የታወቀ ነው። በፈረንጆቹ ዓለም ቀደም ብሎ የነበረውን ደግሞ አንተ ራስ ታውቀዋለህ። እንዲያውም እንዳንተ ያለ አንድ ሰው ጠይቆኝ ሳስረዳው በአውሮፓ እንደነበረ በመጽሐፍም እንደተጻፈ አሁንም በዘመናዊ መንገድ መልኩን ቀይሮ እንደመጣ አስረድቶኛል። ስለዚህ ጥንታዊ ትምህርት እውቀት ባለው ህዝብ ዘንድ ሁሉ ትምርቱን ተከትሎ የሚመጣ ተጓዳኝ የስህተት ትምርትን የሃይማኖቱ አድርጎ መውሰድ ተገቢ አይደለም። እንዲያውም እናንተ የተማራችሁ ሰዎች ይህን እንዴት መለየት ያቅታችኋል? ይህን ስልህ እንኳን የኦርቶዶክስ የሌሎችም ቢሆን የሃይማኖታቸው አካል አይደለም። በትምህርት ታዝሎ የሚመጣ ባዕድ ቅጥያ ነው ማለቴ እንጂ በሀገራችን በመርጌቶች ዘንድ ሟርትና መተት የለም አይገኝም ማለቴ ግን አይደለም። የሆነ ሆኖ አጋንንት ወይም መናፍስት ለሰው መታዘዝ ከሰው ጋር መቀራረብ ይችላሉ ማለት ነው? አለሲሳይ እየተረጋጋና ወደ ራሱ ጉዳይ ለማምጣት በጥንቃቄ እንድታዳምጠኝ እፈልጋለሁ የኔ ልጅ፣ እንዳትሳሳት እንዳትፈተን አደራ። በሶስት መልክ አጋንንትን እንዲታዘዙ ማድረግ ይቻላል። አንዱ በተዋርሶ ነው። ይህም ዲያብሎስን ከእግዚአብሔር አብልጠህ ጠቃሚ አሸናፊ ገዢ አድርገ ስትቀበልና ከአጋንንቱ አንዱ ወይም ብዙዎች በላይህ ላይ አድረው ሲኖሩ ነው። ይገርምሃል ልጄ፣ ሰይጣን ቀናተኛ ስለሆነ ለቅዱሳን መልክአ የሚባል ምስጋና ተደርሶላቸው ሲመሰገኑ ቢያይ እሱም በወዳጆቹ መልክአ ሳጥናኤል የሚባል አስደርሶ እየተደገመ የሰው ደም በተለይ የህፃናትን ወይም መተተኞች የራሳቸውን ደም እያፈሰሱ እንዲጠሩት አስተማራቸው። ይህ አሁን እንደ ትምህርት ተይዞ ሰዎች ይህን የመሰለ ክህደት ፈጽመው የሚያገኙት ነው ይባላል። ከዚያ በኋላም እሱ ይታዘዝላቸዋል፣ ፈቃዳቸውን ይፈጽምላቸዋል። በዚያም ተዋራሾቹ ይነግዱበታል። እንዴ ለምን እንዲህ ይደረጋል? አለ ሲሳይ ዝግንን አደረገውና ሰው እኮ ደካማ ነው። ለሀብት ለንብረት ብለው ወይም ባላጋራን ለማጥቃት ወይም ለስልጣን ወይም የጾታ ፍቅር ለማግኘት ብለው ብዙዎች ተዋርሶ ይፈጽማሉ። እውነት ይህ በእኛ ሀገር ይደረጋል? አለ ሲሳይ ብዙም ባይሆን አዎ፣ ለምሳሌ ብለው የሆነ ቦታ ስም ጠቀሱለት እና ከዚያ ዛሬም ድረስ ተዋርሶ እንደሚፈጸም አውቃለሁ አሉት። የጠቀሱትን ቦታ በትክክል የሚያውቀውና በአካል ቦታው ድረስ ሄዶ ስለነበር ይህን ሲሰማ ዘገነ ነው። ከባህር ዳር ከተማ ደቡብ ምዕራብ አቅጣጫ ቆላ ውስጥ ያለ ተራራማ ስፍራ ነው። የሚገርመው ወደዚያ ስፍራ የሄደው አንድ እንግሊዛዊ የእጽዋት ተመራማሪና የስነ ምህዳር ባለሙያ ኢኮሎጂስት አብሮት እንዲሄድ ባቀረበለት ግብዣ መሰረት የአካባቢውን እጽዋት ለማጥናት ነበረ። ታዲያ ወደ ቦታው ሲያመሩ ሲሳይ እንግሊዛዊውን እንዴት ይህን ቦታ ልታውቀውና ልትመርጠው ቻልክ ብሎት ነበረ። እንግሊዛዊውም በማጂክ ብሎ እንደቀለደው ትዝ አለው። ሌሊት በድንኳን ተኝተው ሰውየው በእንቅልፍ ልቡ ሲያጓራና ሲያሽካካ ያድር እንደነበርም ትዝ አለው። በወቅቱ ሲሳይ ከመገረም በስተቀር ብዙ ትኩረት አልሰጠውም ነበረ። ሊቀ ጠበብት ቀጠሉ። ባይገርምህ ተዋርሶ ጾታዊ እስራት ወይም ፍንገጣን ሁሉ ሊያስከትል ይችላል። አንዳንዱን ሚስት እንዳይኖረው ካገባ ወይም ከተሳሳተም ሊቆማምጠው ሁሉ ይችላል። አንዳንዱን ደግሞ ካለ ሴት ወይም ያለ ዝሙት አላስኖረው እያለ ከብዙ ሰው ሁሉ ሲያጣላው ሲያደባድበው ይኖራል። እንዴ አንዳንድ ሰዎች የማያገቡት ለዚህ ነው እንዴ? አለ ሲሳይ እየተገረመና ከሚያውቃቸው አንዳንዶቹን እየተጠራጠረ። ሳቅ አሉና ሊቀ ጠበብት ደግሞ ሌላ ነገር ልታናግረኝ ነው። አንተ የምትለው ደግሞ ሌላ ነው። በመጀመሪያ በገጠርም ይኑሩ በከተማ በህይወት ምርጫ እግዚአብሔርን ለማስደሰት ብለው በድንግልና ወይም ከንስሐም በኋላ በተባትህዎ ወይም በብቸኝነት የሚኖሩትን እዚህ ውስጥ አታስገባ። ሁለተኛም ማግባት ፈልገው በተለያየ ችግር ምክንያት የማይሳካላቸውንም ሳታውቅም ቢሆን እንዳትነቅፍ ተጠንቀቅ። ሆኖም ግን ሌላ ልቡሰ ስጋ ጠሆነ ዛር የሚባል መንፈስ ተወዳጅቷቸው ለሴቲቱ እንደ ባል ለወንዱም እንደ ሴት እየሆነ ሌሊት ሌሊት በሚያውቁት ሰው እየተመሰለ አብሯቸው እየተኛ ፈቃዱን የሚፈጽምባቸውና ወደ ጋብቻ ሊገቡ ሲሉ የሚገረግርባቸው አለ። ይህ ግን ባለቤቶቹ ካወቁት ገዳም ሄደው ሱባኤ ገብተው እግዚአብሔርን ደጅ እየጠኑ በፍጹም እምነት ሆነው
ጠበል ቢጠመቁበት ይለቃቸዋል። እንደ ተዋርሶ በፈቃድ የመጣ አይደለምና ብለው ወደዚያ ልመለስልህ አሉት። በተዋርሶ ያገኘኸው ነገር ሁሉ ጭንቀት ያሳድርብሃል። የተዋረስከው አጋንንትም ይህን አድርግ፣ ያን አታድርግ፣ ከዚያ አትሂድ እያለ ከሰው ይለይሃል። የጤና መታወክም ይገጥምሃል። በመጨረሻ ስጋህን ለመቃብር ነፍስህንም ለሲኦል ይዳርጋታል። ሁለተኛው ሳለ ሲሳይ የመጀመሪያውን ፈጽሞ አልወደደውም። መስማትም ማወቅም ቀፈፈው። ሁለተኛው እንኳን እጽዋትን በልዩ ጥበብ ቀምሞ ልዩ ልዩ ስም አምላኮችን ተጠቅሞ በአጋንንት ላይ ስልጣን መቀዳጀትና ማዘዝ ነው። ይህ በመንፈሳዊው ዓለም ከጥንት ጀምሮ ልዩ ጥበብ ሆኖ የኖረ ነው። በእግዚአብሔር ፊት የተመረጠ ስራ ባይሆንም አምላክን መካድ አይጠቅምም። በዚህ ጥበብ ተጠቅመው አጋንንትን አዘው፣ ደመና ጠቅሰው፣ ከዋድላ ተጭነው ለዙፋን ችሎት አዲስ አበባ የደረሱ ሊቅ ነበሩ። እነ ሊቁ ተዋናይ አጋንንትን ያሽከራቸው ያክል ያዟቸው ነበር ይባላል። እንዲያውም ስለ ተዋናይ አንድ አስገራሚ ታሪክም አለ። እሱን ልንገርህ። ሊቁ ተዋናይና ንጉስ ባካፋ አብረው ተምረዋል። ተዋናይ ገና በተማሪነታቸው ዘመን የነጋሲ ዘር የሆነው ባካፋ እንደሚነግስ ተረድቶ አንድ ምሽት ሜዳ ወጥተው ሲጸዳዱ እንዲህ አለው፣ ባካፋ አንተ ንጉስ ሆነ በዙፋን ላይ መቀመጥህ አይቀርም፣ ያን ጊዜ እኔንም አስበኝ ይለዋል። ባካፋም ቃል ይገባለታል። የተነበየው ደርሶ ባካፋ መሲህ ሰገድ ተብሎ ከነገሰ በኋላ ቅኔ አዘጋጅቶ ለንጉሱ ላከ። ተዋናይና ባካፋ መጀመሪያ ቃል የተገባቡበት ሲጸዳዱ ስለነበረ ነገሩን በዘመኑ በነበረው አማርኛ በግልጽ እንዳይጽፍ ለንጉሱ የማይገባ ጸያፍ ሆነበት። ስለዚህ ሊቅ ስለነበረ እነዚህን ቃላት በሰምና በወርቅ የሚገልጽለት ቅኔ መቀኘትን አሰበ። ይህን ሲያስብ የአብርሃም አባት ስሙ ታራ ነው፣ ሚስቱ ደግሞ ስሟ ሳራ ነው እንደምታውቀው። ስለዚህ በቅኔው የአብርሃም አባት ታራ፣ አንተ ባካፋ ሆነህ እኔም የአብርሃም ሚስት ሳራ ሆኜ ሁለታችን እየተነጋገርነውን አትርሳ ማለት ነው። አንተም ስታራ እኔም ሳራ ለማለት ነው አሉ። ሲሳይ ቅኔው ሲገባው ከት ብሎ የአድናቆት ሳቅሳቀና የቅኔው ውበት ይገርመዋል አለ። ችግሩ አሉ ሊቀ ጠበብት፣ ችግሩ የግዕዝ ቅኔ ወደ አማርኛ ሲተረጎም ውበት ማጣቱ ነው። እንዲያውም ጸያፍ ሊሆን ሁሉ ይችላል። ሰማህ? አማርኛ የአባቱ የግዕዝ አቻ ለመሆን ገና ብዙ ማደግ ይኖርበት ይሆናል። እንዲያውም በአግባቡ ከማደግ ይልቅ ባህር ማዶ ተሻግሮ መዳቀልን የመረጠ ይመስላል። ተዋናይ ከአስደናቂው የቅኔ እውቀቱ በተጨማሪ አጋንንትን እየጠራ የማዘዝ ጥበቡን በሚስጥር ለባካፋ በማሳየቱ የባካፋን ቀልብ የበለጠ ሳበ። በካፋም ብዙውን ጊዜ ከተዋናይ ጋር በማሳለፉ መኳንንቱና የቤተ ክርስቲያን አባቶች ሁሉ ቢያሙትና ቢያጉረመርሙ ጉዳዩ አልነበረም። እርግጥ ኋላ ላይ የሞቱ ምክንያት ከዚሁ ጋር የተገናኘ እንደነበርም ውስጠ ታሪክ አዋቂዎች ይናገራሉ። እንዴት ማለት አለ ሲሳይ። አጼ ባካፋ በዘመኑ ከተነሱበት ተቀናቃኞች መካከል የዋጉ ገዢ ዋናው ነበረ። ጦር ሰብቀው ሲሄዱበት ይቅርታ ጠይቆ ይገባል። ንጉሱ ሲመለስ እንደገና ቆይቶ ያመጻል። በዚህ የተቸገረው ባካፋ በእግር በፈረስ እየተጎተተ መመላለሱ ሲቸግረው ድንገት ደርሶ አመፀኛውን ለመያዝ የተዋናይን ጥበብ ለመጠቀም ፈለገ። ተዋናይ አጋንንትን በጥበቡ ስቦና ገዝቶ እሳቸው በእነሱ ተጭነው በአየር ላይ ወደ ዋግ ለመብረር ነበረ። ተዋናይ ንጉሱ በአየር ላይ ያሉ በምንም ምክንያት ስመ አምላክን እንዳይጠሩ ያስጠነቀቃቸዋል። በዚህ መሰረት ከጎንደር ተነስተው ወደ ላስታ ሲጓዙ በለሳ ላይ ሲደርሱ ንጉሱ በደስታ ተመስገን አምላኬ ይላሉ። ይሄኔ ጋኔኑ ደንግጦ አርባያ ሜዳ ላይ ይጥላቸዋል። በዚሁ ሰበብ ታመው እንደሞቱ ይነገራል አሉ። እውነት ከሆነ በጣም ይደንቃል አለ ሲሳይ። ምን ነው ተጠራጠርክ እንዴ የኔ ልጅ? እስቲ የምታነቡትን ስለማታስታውሱት ነው እንጂ እኮ በመጽሐፍ ቅዱሳችሁ አለላችሁ አሉ እርሶን እያስተዋሉ። እረ እንደዚህ ያለ ሰምቼም አላውቅም ሊቀ ጠበብት አለ ሲሳይ። ምን ነው ሲሞን መሰሪ የሚባለው ራሱን ባጋንንት ወደ ላይ አውጥቶ እያሳየ እኔም እንደ ኢየሱስ አድርጋለሁ ብሎ ሲያሳስት፣ አሁን እንዳልኩ ቅዱስ ጴጥሮስ አይደለም በጌታችን ስም አጋንንቱን አባሮ ወድቆ ተከስክሶ እንዲሞት ያደረገው? ግብረ ሐዋርያት ምዕራፍ 8ን ተመልከተው እንጂ አሉት። አይ የኔ ነገር አስማት ሲባል ሌላ ነገር እየመሰለን ነው እንጂ ይህንንስ ብዙ ጊዜ ሰምቼው ነበር አለ ሲሳይ በጸጸት ስሜት። እና ይኸውልህ የኔ ልጅ፣ በዚህ ጥበብ በሰው ዘንድ መፈራትንና መከበርን የሚቃወማቸውን ድምጥማጡን በማጥፋት ሀብት ንብረታቸውን ከሌባ ለመጠበቅ ችለው ነበረ። በጥቅሉ በእያንዳንዱ ዓላማ የራሱ ገቢር ተሰርቶለት ከግዝፍ ሰው በላይ የሆኑ ሊቃውንት ነበሩ። አሁን አንተ ያገኘኸው መጽሐፍ ልዩ ልዩ ገቢር የተጻፈበት እንዲሁም የአጋንንት
መጥሪያ ማዘዣና ማሰናበቻ ያዘ ነው። ብዙ ሰዎች ከጥንት ጀምሮ ይህን መጽሐፍ ለማግኘት ይመኙ ነበር። በጣም በጥቂት ሰዎች እጅ የሚገኝ መጽሐፍ ነው። ሶስተኛው መንገድ ደግሞ ቅዱሳን በእምነት የሚያገኙት ጸጋ እግዚአብሔር ነው። ቅዱሳን በፍጹም እምነታቸው ለታይታ ለውዳሴ ሳይሆን ጠላት አጋንንት ለማሳፈር ምእመናንን ለማጽናት ጠርተው ከፍና ዝቅ ያደርጉታል። እንኳን አጋንንት እጽዋት፣ እንስሳት፣ ወንዝ፣ ድንጋይ፣ ተራራው ይታዘዝላቸዋል። ጻድቁ አባ ጊዮርጊስ ዘጋስጫ እኮ አጋንንትን ድንጋይ አስግዘዋል። ተክለ ሃይማኖት ጻድቅ እኮ ጋኔኑን እንጨት አሸክመውታል፣ ውሃ አስቀድተውታል። ተክለ ሃይማኖትማ እንዲያውም አጋንንትን ብቻ ሳይሆን ዛፍን ሳይቀር አዘዋል። ተክልዬ እኮ ከተታ በሚባል ስፍራ ሰይጣን አድሮባት ቃል ስለምታወጣ ህዝብ ሁሉ የሚሰግድላት ዛፍ መኖሯን ሰሙ። ወደ ዛፏ ሊጠጉ ሲሉ ሰይጣኗ በዛፏ ተመስሎ ይህን ሰው ወደ እኔ አታምጡት እያለ ጩኸ። በዚህ ጊዜ የሀገሩ ሰዎች በቃ ሂድልን አምላካችን አልወደደህም አሉና ወደ ዛፏ እንዳይጠጉ ከለከሏቸው። በዚህ ጊዜ ተክልዬ ወደ አምላካቸው ጸሎት አድርገው ሰዎች ሁሉ የፈጣሪን ኃይል ያዩ ዘንድ ከስርሽ ተነቅለሽ ወደ እኔ ነይ አሏት። ሰዎች ሁሉ ለዚያች ዛፍ ሊሰግዱ ወደው ሳለ ዛፊቷ ከስሯ ተነቅላ ነይ ብለው እንዳዘዟት ሁሉ ወደ ተክልዬ ሄደች አሉ። እና የነርሱ የብቃት መጠን ነው። ለድሎትና ለምቾት ወይም ለክፋት አይደለም። ምእመናንን ለማጽናት በእነሱ አድሮ ስራ የሚሰራው እርሱ ቸር አምላካችን መሆኑን ለማሳወቅና የእግዚአብሔርን ክብር ከፍ ከፍ ለማድረግ ነው። እንዲህ እያለ በዶክተር አለማየሁ ዋሴ የተጻፈው መርበብት የተሰኘው መጽሐፍ መናፍስትን የመጥራትን ጥበብ ከጥንት ጀምሮ እንደነበረና አሁንም ድረስ እንዳለ ወደፊትም እንደሚኖር በሰፊው ይገልጻል። እንግዲህ በዚህኛው መጥፎ መንገድ ወይም ደግሞ ለመጥፎ ነገር ለመጠቀም ይሁን ወይም ደግሞ ያው በመንፈሳዊ በመልካሙ ነገር እንደማይጠቀሙበት ይታወቃል። ለማንኛውም ሰርን የተባለው ሰይጣናዊ ተቋም አዛዝኤልን ከተጣለበት ከጥልቁ ለመቆፈር እንግዲህ በድፍረት ስራ ጀምረዋል። ይሁን እንጂ እግዚአብሔር ያሰረውን ማንም ሊፈታው አይችልም። ስላዳመጣችሁን እናመሰግናለን።